ጤና ይስጥልኝ። ከድሬቲዩብ ሺ ወንዙ መላኩ ነኝ። መሐመድ አማን የአሜሪካኑን ቡድን ተቀላቀለ። የ800 ሜትር የዓለም ሻምፒዮና መሐመድ አማን የአሜሪካኑን ኦሬጎን አትሌቶች ቡድን ተቀላቅሏል። መሐመድ ከቡድኑ አባላት ጋር ለምድር ሲሰራ የቆየ ሲሆን ለምምዱ አስቸጋሪ አለመሆኑን ገልጿል። የአትሌቲክስ ቡድኑ አሰልጣኝ ማርክ ሮውላንድ መሐመድ አማን የትም ቡድን መሄድ ይችላል፣ ነገር ግን እኛ መርጦናል፣ እዚህኛ ጋር በመሆኑም ደስተኛ ነን በማለት አስተያየታቸውን ሰጥተዋል። መሐመድ በበኩሉ ፈጣን ሰዓት ማስመዝገብ ፈልጋለሁ። የኦሬጎኑ ኢዩጂን አትሌቶች ቡድን ከናሰልጣኙ ጥሩ ነው እና ፍጥነቴን ለማሻሻል እሰራለሁ ብሏል። በዚህ ቡድን ውስጥ መካተቴ ትልቅ እድል ነው። ይህ የጎዳና ላይ ውድድር ነው። በዚህ ውድድር ላይ ደግሞ ደጋፊዎች ያበረታታሉ እና ደስተኛ ነኝ በማለት ተናግሯል።